ምግብና የአእምሮ ተግባር በእርግጥም እኛ የምንመገበው ምግብ ውጤት ነን። በአውስትራሊያ በሚገኘው የሜልቦርን ዩኒቨርሲቲ ውስጥ ፕሮፌሰር በሆኑት ፌሊስ ጃካ አማካኝነት 23000 በሚሆኑ እርጉዝ ሴቶች ላይ የተደረገው ጥናት እናቶቹ በሚመገቡት የምግብ አይነትና ከነሱ የተወለዱት ህፃናት ከተወለዱ ከ18 ወራት ጀምሮ 5 ዓመት እስኪሆናቸው ድረስ በሚያሳዩት ባህሪ መካከል ያለውን ግንኙነት ለመረዳት ይሞክራል። በዚህም የጥናት ውጤት መሰረት በእርግዝናቸው ወቅት በብዛት በፋብሪካ የተመረቱና ጣፋጭ ወይም ጨዋማነት ያላቸውን የምግብ አይነቶች የሚመገቡት በፋይበር ከበለጸጉ ምግብ ከሚመገቡ እናቶች ከሚወለዱት ህፃናት በበለጠ የኃይለኛነት የመነጫነጭና የመጨነቅ ባህሪያትን እንደሚያሳዩ መረዳት ተችሏል። And what we saw very clearly was that mothers who ate more junk and processed foods, so sweet drinks and salty snacks and, cakes, biscuits during their pregnancy, their children had more of these behaviours such as aggression and anger and tantrums. በዚሁ ጥናት ውጤት መሰረትም እናቶቻቸው ከሚመገቡት የምግብ አይነት በተጨማሪም ህፃናቱ ከተወለዱ በኋላ የሚመገቡት ምግብ በአብዛኛው በፋብሪካ ተቀነባብረው የሚዘጋጁ ከሆኑና በበቂ ደረጃ ለጤንነት አስፈላጊ የሆኑትን የምግብ አይነቶች የማይመገቡ ከሆነ የማዘን የመጨነቅና ቅዠትን የመሳሰሉ ጤናማ ያልሆኑ ባህሪያት ይታይባቸዋል። So what we also saw in this large Norwegian study is that the children's diets seem to be important as well, independent of what mum ate. If children were eating too much junk and processed foods and or not enough of the healthful foods, they had more of these anger and aggressive type behaviours, but also sadness, anxiety, worry, nightmares. ይህ ጥናት የእናቶቹን የትምህርት ደረጃ፣ የገቢ መጠን፣ የአእምሮአቸውን የጤንነት ሁኔታና የልጆች አስተዳደግ ስርዓታቸውን ከግምት በማስገባት የተካሄደ ሲሆን በጥናቱ የተገኘው ውጤት በሌሎች መሰል ጥናቶችም ጭምር የተረጋገጠ ሆኗል። ለልብ ጤንነትና ለደም ስሮች ደህንነት አስፈላጊ የሆነው ኦሜጋ 3 የተባለው ንጥረ ነገር እጥረት ባለባቸው አይጦች ላይ በፈረንሳይ ሀገር በሚገኘው የቦርዱ ዩኒቨርሲቲ በተካሄደው ሌላው ጥናት ደግሞ እነዚህ አይጦች ጤናማ አይጦች እንደሚያደርጉት ብርሃናማ የሆነውን አካባቢ እየተዘዋወሩ ከመቃኘት ይልቅ ጨለም ያለ ጥላ ያለበት ጥግ ላይ መሸሸግን እንደሚመርጡ ያሳያል። ይህ ኦሜጋ 3 የተሰኘው የፋት እጥረት በሚያጋጥምበት ጊዜ አእምሮ በተሟላ ሁኔታ እድገት ሊኖረው አይችልም። ይህም የሆነበት ምክንያት 90% የሚሆነው ግሬይ ማተር በመባል የሚጠራው የአእምሮ ክፍል ከፋት የተገነባ በመሆኑና ይህንን ፋት ደግሞ አእምሮ በራሱ ማዘጋጀት ስለማይችል ነው። ስለዚህ ይህንን ንጥረ ነገር ማግኘት የሚቻለው ከአሳ፣ ከስጋ፣ ከአትክልት ዘይት፣ ከዘር ጥሬና ከኦቾሎኒ ሲሆን በፋብሪካ ተቀነባብረው የሚዘጋጁት የምግብ አይነቶች በብዛት የዚህ ንጥረ ነገር እጥረት ያለባቸው ናቸው። ለአእምሮአችን የሚደርሰው የኦሜጋ 3 ንጥረ ነገር መጠን መጨመር የአእምሮ ሴሎች የሚኖራቸውን ኤሌክትሪክ የማስተላለፍ ባህሪ ከፍ ስለሚያደርገው በአእምሮ ውስጥ የሚከናወነው የመረጃ ፍሰት ይበልጥ የተሳለጠ እንዲሆን ያግዛል። በአንጻሩ ደግሞ የዚህ ንጥረ ነገር እጥረት የመረጃ ፍሰቱን ፍጥነትና ጥራት ዝቅ በማድረግ የአእምሮን ተግባር እንደሚያስተጓጉል ጥናቶች ያመለክታሉ።
በርካታ ሰዎች የኦሜጋ 3 ንጥረ ነገር እጥረት እንዳለባቸው ይህም በሚመገቡት የምግብ አይነቶች ውስጥ የሚገኘው ንጥረ ነገር ዝቅተኛ ስለሚሆንና የሚመገቡትን ምግብ ሁል ጊዜ ተመሳሳይ በመሆኑ የተነሳ እንደሚከሰት ተመልክቷል። በአይጦች ላይ የተደረገው ጥናት እንደሚያሳየውም የዚህ ንጥረ ነገር እጥረት ከሚታይባቸው መካከል 80% የሚሆኑት አይጦች የራሳቸውን ልጆች ገና እንደተወለዱ መልሰው የሚበሏቸው እንደሆነ ተስተውሏል። በተለይ ቅድመ ወሊድ ባለው የእርግዝና ወቅት የኦሜጋ 3 ንጥረ ነገር እጥረት በብዛት ያጋጥማል። በተለይ በዚህ ወቅት ኦሜጋ 3 ለአእምሮ በጣም በከፍተኛ መጠን የሚያስፈልገው ሲሆን በጉርምስና ወቅት ከሚኖር የአመጋገብ ለውጥ ጋር ተያይዞና እንዲሁም ደግሞ በእርጅና ወቅት የዚህ ንጥረ ነገር ወደ አእምሮ የሚኖረው የፍሰት ሂደት ዝቅተኛ በሚሆንበት ጊዜ ኦሜጋ 3ን ከፍ ባለ መጠን መውሰድ አስፈላጊ መሆኑን ዶክተር ሶፊ ሌይ የተባሉት የቦርዱ ዩኒቨርሲቲ ባልደረባ ይናገራሉ። በኔዘርላንድ ውስጥ በሚገኙ 8 የወጣት ጥፋተኞች ማቆያ ስፍራዎች ውስጥ በተደረጉ ጥናቶች ታራሚዎቹ የቫይታሚን ሚነራልና የፋት ይዘት ያላቸውን ደጋፊ ምግቦች ወይም ሰፕሊመንት ለ3 ወራት እንዲወስዱ ከተደረገ በኋላ በማረሚያ ቤቶቹ ውስጥ ቀደም ሲል በተደጋጋሚ ይከሰት የነበረው የጸብ ክስተቶችና ከዚያ ጋር ተያይዞ በአንድ ክፍል ውስጥ ተገልለው እንዲቆዩ የሚደረገው የቅጣት ሁኔታ በ1/3 መቀነሱ ተስተውሏል። በጀርመን ሀገር በሚገኘው የሉቤክ ዩኒቨርሲቲ ባልደረባ የሆኑት ፕሮፌሰር ዶክተር ሶ ያንግ ፓርክ ባካሄዱት ጥናት የምንመገበው የምግብ አይነት በምንወስነው ውሳኔ ላይ የሚያሳድረውን ተጽዕኖ ለመረዳት 24 የጥናቱ ተሳታፊዎች በሁለት ምድብ ተከፍለው የተለያየ ምግብ ለቁርስ እንዲመገቡ ይደረጋል። በጥናቱ ውጤት መሰረትም ተሳታፊዎቹ እንደተመገቡት የምግብ አይነት የሚወስኑትም ውሳኔ የሚለዋወጥ መሆኑን መመልከት ተችሏል። As part of this study, we followed 24 people who came into the laboratory twice to have 2 different breakfasts. We found that the same person made completely different decisions based on what they ate in the morning. ከፍ ያለ የፕሮቲን መጠን ያለው የምግብ አይነት የተመገቡት የጥናቱ ተሳታፊዎች ከፍተኛ የስኳር ይዘት ያለው ምግብ ከተመገቡት በተለየ ሁኔታ የቀረበላቸውን ተገቢ ያልሆነ አማራጭ ከመቀበል አንጻር ያሳዩት የስሜት ምላሽ ዝቅ ያለና ከፍ ያለ የታጋሽነት ባህሪ የታየበት መሆኑን መረዳት ተችሏል። የካርቦሃይድሬት ይዘቱ ከፍ ያለ ምግብ የተመገቡት የጥናቱ ተሳታፊዎች ግን የቀረበላቸውን ተገቢ ያልሆነ አማራጭ ባለመቀበል ያሳዩት ውሳኔ በሁለት እጥፍ የላቀ ሆኖ ተገኝቷል። The subject, having consumed a high-protein breakfast in the morning, was tolerant of unfair offers. Conversely, the subject who consumed a high-carbohydrate breakfast was less tolerant in the face of unfair offers. ከጥናቱ ቀጥሎ በተሳታፊዎቹ ላይ በተከናወነው የደም ምርመራ በደማቸው ውስጥ የሚገኘው የታይሮዚን መጠን ከፍ ያለው የጥናቱ ተሳታፊዎች የቀረበላቸውን አግባብ ያልሆነ አማራጭ የመቀበል አዝማሚያ አሳይተዋል። ታይሮዚን ደግሞ
ዶፓሚን በተሰኘው አሚኖ አሲድ ውስጥ የሚገኝና በአእምሮአችን ውስጥ ለላቀ ተነሳሽነትና አደጋን ለመጋፈጥ የሚያግዙ የአእምሮ ነርቮች መካከል የሚደረገውን የግንኙነት ስርዓት የሚያሳልጥ መሆኑ ይታወቃል። ስለዚህ የምንመገበው የምግብ አይነት በአእምሮአችን ውስጥ የሚኖረውን የኬሚካል ይዘት በመቀየር በነርቮች መካከል በሚኖረው የመረጃ ልውውጥ ላይ ተጽዕኖ በማሳደር ምግብ በተመገብን በጥቂት ሰዓታት ጊዜ ውስጥ የምንወስነውን ውሳኔም እንዲሁ የማስቀየር አቅም እንደሚኖረው የጥናቱ ውጤት ያረጋግጣል። በአውስትራሊያ በሚገኘው የሲድኒ ዩኒቨርሲቲ በአይጦች ላይ የተካሄደውም ሌላው ጥናት በምግብ ቤቶች ውስጥ በብዛት ተዘጋጅተው የሚቀርቡልንን የምግብ አይነቶች ቺፕስ፣ ኬክና ብስኩት እንዲመገቡ የተደረጉ አይጦች የሚመገቡትን የምግብ መጠን በአጭር ጊዜ ውስጥ በእጥፍ የጨመሩ ሲሆን ከዚህም በተጨማሪ ደግሞ ከፍ ያለ የስኳር መጠን ያላቸውን ምግቦች በተመገቡት አይጦች ላይ እንደታየው በተለይ የማስታወስ አቅማቸው በከፍተኛ ፍጥነት የመቀነስ ሁኔታ ተስተውሎባቸዋል። One of our chief interests is the impact of this diet on the animal's memory. And we can measure this easily in the rat using a task known as the novel object and novel place task. We then place the animal in the arena with one object that's been shifted. What we observed is the animals eating a high-fat diet or a high-sugar diet or the combined high-fat, high-sugar foods were less able to recognise, to remember that that object had moved. They explored the two objects about the same. That shows an impairment of their spatial memory. ይህም አዲስ ነገር ለመማርና ለማስታወስ በሚረዳው ሂፖካመስ በተባለው የአእምሮአችን ክፍል ላይ ከአመጋገብ ጋር ተያይዞ በሚደርሰው የጉዳት ሁኔታ አማካኝነት የሚከሰት ችግር መሆኑ ተመልክቷል። በዚህም መሰረት በኃይል የበለጸጉትና ተገቢውን ንጥረ ነገሮች በበቂ ደረጃ ያልያዙትን የምግብ አይነቶች ለ4 ቀናት መመገብ ሂፖካመስ የተባለውን የዚህን የአእምሮአችንን ክፍል ተግባር የሚያስተጓጉል መሆኑን የተለያዩ ጥናቶች ያመለክታሉ። ከሚያስፈልገው መጠን በላይ የሆነ የምግብ ንጥረ ነገሮችን የሚይዙት የምግብ አይነቶች የሰውነታችንን በሽታ የመከላከል ስርዓትን በማዛባት በሴሎች ውስጥ የመቆጣት ሁኔታዎችን ሊያስከትሉ እንደሚችሉ ተመልክቷል። ያልተመጣጠነ የምግብ ንጥረ ነገሮችን ከመመገብ ጋር ተያይዞ በሚከሰተው የተዛባ የምግብ ስርዓት የተነሳ በአእምሮአችን ውስጥ የሚገኙትና የሞቱትን ሴሎች ለማስወገድ የሚያገለግሉት የሴል አይነቶች በሞቱትና መወገድ በሚኖርባቸው ሴሎች ምትክ በሕይወት ያሉትንና ተገቢውን ተግባራቸውን ማከናወን የሚኖርባቸውን ሴሎች በመመገብ ስለሚያስወግዷቸው ጤናማ የአእምሮን ስርዓት የሚያዛቡበት ሁኔታ ይከሰታል። These microglial cells within the brain are important because they can eat dead neurons. But when they're deregulated, especially in a situation of unbalanced nutrition, they start to eat neurons that are alive. Therefore, by consuming these neurons in excessive numbers, eventually they will destroy or participate in the destruction of neural networks. That includes neurons that are alive and that should be functional. በአእምሮአችን ውስጥ በሚገኙት ሴሎች ውስጥ የሚገኘው የግሉኮስ መጠን መጨመር አእምሮ የሚኖረውን ኤሌክትሪክ የማስተላለፍ አቅም ከፍ ስለሚያደርገው አንድ ተግባር ለማከናወን የሚኖረንን ተነሳሽነትም የበለጠ ያሳድገዋል። ይህም የሚሆነው ግሉኮስ ስሜትንና ደስታን የሚቆጣጠረው የአእምሮ ክፍል ላይ ቀጥተኛ ተጽዕኖ
የማሳደር አቅም ስላለው ነው። የተለያዩ የጥናት ውጤቶች እንደሚያሳዩት በምግብ ውስጥ ያለው የስኳር መጠን በሰውነታችን ላይ የሚያሳድረው ተጽዕኖ አደንዛዥ እጽ ከመውሰድ ጋር የሚተናነስ አይደለም። ኮኬይን የተባለውን አደንዛዥ እጽና ከፍ ያለ የስኳር ይዘት ያለው መጠጥ የቀረበላቸው አይጦች ላይ እንደተስተዋለው አይጦቹ ኮኬይን ከተጨመረበት ይልቅ ስኳር በብዛት ያለበትን መጠጥ በ4 እጥፍ ይበልጥ ለመመገብ የሚመርጡት መሆኑ ተስተውሏል። ይህም ደግሞ ከኮኬይንና ሄሮይን ከተባሉት የአደንዛዥ እጾች በላቀ ደረጃ ስኳር የበለጠ ሱስ የማስያዝ አቅም እንዳለው የሚያረጋግጥ ሆኗል። በአብዛኛው ስኳርማ ከሆኑት የምግብ አይነቶች በተጨማሪ በሌሎች የምግብ አይነቶች ውስጥም የሚኖረው የስኳር መጠን ብዙ ጊዜ መጠኑ ከፍ ያለ ሆኖ ይታያል። በአሜሪካ ሀገር በሚገኘው በኦሪጎን የምርምር ተቋም ውስጥ 100 በሆኑ ተማሪዎች ላይ በተካሄደው ጥናት ውስጥ ተማሪዎቹ በሁለት ምድብ የተከፈሉ ሲሆን በአንደኛው ምድብ ውስጥ የሚገኙት ተማሪዎች ብዙ ጊዜ አይስክሬም በብዛት የሚመገቡ ሲሆን በሁለተኛው ምድብ ውስጥ ያሉት ደግሞ ፈጽሞ አይስክሬም የማይጠቀሙ ተማሪዎች ነበሩ። በሁለቱም ምድብ ውስጥ የሚገኙት ተማሪዎች ከወተት ተቀነባብሮ የተዘጋጀ ሚልክ ሼክ እንዲወስዱ ተደርጎ በአእምሯቸው ውስጥ ያለው እንቅስቃሴ በመሳሪያ በመታገዝ ሲታይ ቀደም ሲል አይስክሬም የማይጠቀሙት ተማሪዎች አይስክሬም በብዛት ከሚመገቡት ተማሪዎች በላቀ ሁኔታ በአእምሯቸው ውስጥ ጠንካራ የኤሌክትሪክ ፍሰት መኖሩ ተስተውሏል። በዚህ የጥናት ውጤት መሰረትም ከፍ ያለ የስኳር ይዘት ያላቸው የምግብ አይነቶችን አዘውትሮ መመገብ ከእነዚህ ምግቦች የሚገኘው የእርካታ መጠን ከጊዜ ወደ ጊዜ እየቀነሰ የሚመጣ መሆኑን የሚያሳይ ነው። በዚህም የተነሳ ተመሳሳይ መጠን ያለው ስኳርማ የሆነ የምግብ አይነት በተከታታይ የሚመገቡ ሰዎች ከምግቡ የሚያገኙት የእርካታ ደረጃ ተመሳሳይ እንደማይሆንና የእርካታ ደረጃቸውን ከፍ ለማድረግ ደግሞ የበለጠ ብዛት ያለው ምግብ ወይም የስኳር ይዘቱ ከፍ ያለ የምግብ አይነት መመገብ ግድ ይላቸዋል። ሆኖም ግን የእነዚህን የምግብ አይነቶች የሚገልጹ ምስሎችን በሚያዩበት ጊዜ የደስታን ስሜት የሚቆጣጠረው የአእምሮአቸው ክፍል በፍጥነት የመነቃቃት ስሜት ስለሚኖረው እነዚህን ምግቦች ለመመገብ የሚያሳዩት ፍላጎት የጠነከረ ይሆናል። The more and more you eat ice cream, the less and less the reward circuitry is recruited when you consume ice cream, but the more your reward circuitry is activated when you see cues that say you might get ice cream. So your reward circuitry fires up when you see an ice cream store as you're driving down the street, or you see a commercial for ice cream on the television, and the reward circuitry activates much more for people who eat ice cream all the time than it does for people who don't. And that prompts eating in the absence of hunger that drives obesity and weight gain. በመሆኑም ምንም አይነት የረሃብ ስሜት ሳይሰማቸውና ምግብ መውሰድ በማያስፈልጋቸው ጊዜ እንኳን እነዚህን ስኳራማ የምግብ አይነቶች የመመገብ ፍላጎት ስለሚኖራቸው በዚህ ሁኔታ በተከታታይ መመገባቸው ደግሞ ለክብደት መጨመር ከዚያም ሲያልፍ ደግሞ ከመጠን ያለፈ ክብደት ወይም ኦቤሲቲ እንዲኖራቸው ምክንያት ይሆናል። The more we overeat Snickers bars, we become hypervigilant to Snicker cues, and we eat a lot of Snickers. And we create that monster in ourselves. So the best thing to do if you have kids is feed them healthy foods and not get them used to eating this kind of crap. I can't believe I just said crap. Sorry.
ገት ባክቴሪያ በመባል የሚታወቁትና በሆዳችን ውስጥ የሚገኙት የባክቴሪያ አይነቶች ለምንመገበው ምግብ በሚኖረን ምርጫ ላይ ከፍተኛ ሚና ይጫወታሉ። በምንመገበው ምግብና በአእምሮአችን መካከል ያለው ግንኙነት የሚወሰነው በእነዚሁ የባክቴሪያ አይነቶች ነው። በመሆኑም ለስሜታችን ጥሩ መሆን አስተዋጽኦ የሚኖራቸው የምግብ አይነቶች በሆዳችን ውስጥ ላሉት ባክቴሪያዎች ምቹ የሚሆኑት መሆናቸው ታውቋል። የምንመገባቸው የምግብ አይነቶች ደግሞ በጣም የተለያዩ መሆናቸው በሆዳችን ውስጥ የሚገኙት የባክቴሪያ አይነቶችም እንዲሁ የተለያዩ እንዲሆኑ ይረዳል። The main factor that influences the composition of these microbes is the food we take. Diet and the diversity of the diet is really important from the moment we're born until we die in shaping the composition of the microbes. And so we're beginning to realize the importance that what we eat has on what's in our microbes and how that's influencing what's going on in our brain. ስለዚህ የሜዲትራኒያን የምግብ አይነት ተብለው የሚታወቁትና የተለያዩ ቅጠላማ የሆኑ የምግብ አይነቶችን የተለያዩ ቀለማት ያላቸውን አትክልቶችንና ፍራፍሬዎችን በተለይ ደግሞ እንደ አተር፣ ሽምብራ፣ ኦቾሎኒ፣ ምስር፣ ሰሊጥና የዱባ ፍሬ የመሳሰሉትን ጥራጥሬዎችን አሳንና የወይራ ዘይትን መመገብ ለእነዚህ ባክቴሪያዎች ለአእምሮአችንና ለመልካም ስሜታችን እንዲሁም ደግሞ ውጤታማ ለሆነ የህይወት ምርጫችንና ውሳኔዎቻችን የሚኖረው አስተዋጽኦ በጣም የጎላ ይሆናል።